ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን ይህ ከማህበረ ቅዱሳን ቴሌቪዥን ወደ እናንተ የሚተላለፍ የወቅታዊ ጉዳይ ልዩ መርሃ ግብር ነው የዛሬው ርዕሰ ጉዳያችን የህግ ጉዳዮችና የቤተ ክርስቲያን ተሳትፎን ይቃኛል እንግዶቻችን አቶ አሮን ደጎል ና አቶ መታገሱ ለታው ናቸው አቶ አሮን ደጎል የህገ መንግስት ጉዳዮች መምህር ናቸው አቶ መታገስ ደግሞ የፌራል ፍርድ ቤቶች ጠበቃና የህግ መምህር ናቸው እንግዶቻችን አቶ አሮን ና አቶ መታገስ ወደ ስቱዲዮችን እንኳን በደና መጣችሁ እንኳን በሰላም ቆያችሁን ዛሬ የምናነሳው ርዕሰ ጉዳይ አስቀድመን ለማንሳት እንደሞክር ነው የህግ ጉዳዮችና የቤተክርስቲያን ተሳትፎን የሚቀኘውን እና በልዩነት ደግሞ አዋጆችን ዳሰስ ዳሰስ የሚያደርግ ይሆናል አጭር ቆይታ ነው የሚኖረን ከዚህ ጋር በተያያዘ አጠቃላይ የሚነሱ ጉዳዮች አሉ በተለይ ብዙ ጊዜ ሲነሱ የምንሰማቸው ቃላት አሉ አዋጅ የሚል አለ ደንብ አለ መመሪያ አለ ፖሊሲ አለ ስለዚህ እነዚህ አራት ጉዳዮች ልዩነታቸውን እንመልከትና ሌሎች በተለይ ደግሞ የህግና የህገ መንግስት ጉዳዮችን ከዚህ ጋር እያይዘን የምናነሳ ይሆናል ይህን ጉዳይ ከማን ጀምር ተከበሩ ጠበቃ ቢጀምሩ መልካም ታላቂ ስለሚሆን አቶ እንዲጀምር እድሉ ሰጠው ደስ ይለኛል እንግዲህ ፖሊሲ እና ህግ ነው አጠቃላይ አከፋፈሉ ፖሊሲ እና ህግ ነው እንግዲህ ወደ ዝርዝሩ ስንመጣ ነው ፖሊሲ አዋጅ ደንብና መመሪያ የምንለው ወይ እንግዲህ አዋጅ ደንብና መመሪያ ህግ በሚለው ማዕቀፍ ስር የሚጠቃልሉ ናቸው ህጋዊ አስገዳጅነት ባህሪ ያላቸው ናቸው አድርግ እናታድርግ ብለው ትእዛዝ የሚሰጡ ወይ ደግሞ ግዴታ የሚጥሉ ናቸው ለነዚህ ሁሉ የህግ ማዕቀፎች ግን ምንጩ ያው ፖሊሲ ነው ፖሊሲ ስንል መንግስት በዛ ጉዳይ ላይ በዛ ሴክተር ወይም በዛ ዘርፍ ላይ ያለው ሀሳብ ያለው ፕሮግራም ሊሰራው ያሰበው ነገር ምንድን ነው ለምሳሌ አሁን የአካባቢ ጥበቃ ፖሊሲ ይኖራል የአካባቢ ጥበቃ ፖሊሲ መንግስት ሲያረቅ ሲጽፍ አካባቢ ጥበቃን በተመለከተ ምን አይነት ሀሳብ ነው ያለው ምንድን ነው ለመስራት ያሰበው ምንድን ነው ፕሮግራሙ የሚለውን ነገር በጣም ጠቅላል ባለ ቋንቋ ጠቅላል ባለ ስቴትመንት የሚያስቀምጥበት ሰነድ ነው ወይ መንግስት ስንል ማለት እንግዲህ ደረጃ የሚወጡትን ፖሊሲዎች ማለት ነው ድርጅቶች የራሳቸው ፖሊሲ ይኖራቸዋል አይዲዮሎጂም ጭምር ነው ባይዘ አሁን በመንግስት ደረጃ ስናይ መንግስት የራሱ የሆነ የፖለቲካ ርዮት አለም አለው ምንም አይነት ርዮት አለም ያ ወደ ፖሊሲ ይቀየርና በፕሮግራም መልክ ይቀረጽና ከዛ በኋላ ነው ያንን ፖሊሲ እንግዲህ ፖሊሲ ቅድም እንዳልኩት ጠቅለል ባለ ቋንቋ የሚቀመጥ ሰነድ ነው ስለዚህ ያንን ዝርዝር አፈጻጸሙን በተመለከተ ደግሞ ምንድን ነው ህግ ይወጣል ህግ ዘርዘር ያለ ነገር ይዞ ይወጣል ህጉን ደግሞ የሚያስፈጽሙ ደግሞ ተቋማት ደግሞ ይቋቋማሉ አሁን ቅድም እንዳልኩ የአካባቢ ጥበቃ ፖሊሲ ለማስፈጸም የአካባቢ ጥበቃ ህጎች አሉን ወይም አዋጆች አሉን የአካባቢ ጥበቃ ባለስልጣን የሚባል ተቋም አለን ስለዚህ ህጋዊና ተቋማዊ ፍሬምወርክ ይወጣል የነዚህ ህጋዊና ተቋማዊ ፍሬምወርኮች ዋና ወይም አቀፎች ዋናው አላማ መንግስት በፖሊሲ ያስቀምጣቸውን ፕሮግራሞችና ኢንቴንሽኖች ለማስፈጸም ወደ ተግባር ለማምጣት መሬት ላይ ለማውረድ ነው ከዛ ወደ ህግ አቀፉ ስንሄድ በአዋጅ መልክ ህግ ይወጣል በደንብ መልክ ህግ ይወጣል በመመሪያ መልክ ይወጣል አዋጅ ስንል ያው በኢትዮጵያ የመንግስት ስርዓት በኢትዮጵያ የህግ መንግስት ስርዓት መሰረት የህዝብ ተወካዮች ምክር ቤት በህግ መንግስቱ አንቀጽ 50 እና 55 መሰረት ስልጣን የተሰጠው የፌዴራሉ መንግስት ወይም ኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የህዝብ ተወካዮች ምክር ቤት የሚያወጣው ህግ አዋጅ ይባላል ይሄ ከህገ መንግስቱ ቀጥሎ የበላይ ህግ የሚባለው ነው ማንም ሌላ የበታች ህጎች ወይም ደግሞ ሰቦርኔት ሎውስ ከዚህ አዋጅ ጋር መቃረር የለባቸው ዞሮ ዞሮ እነሱ የሚወጡት አዋጁን ለማስፈጸም እስከሆነ ድረስ ይሄ ህግ አዋጅ የሚሰኘው ህግ ማለት ነው ራሱ ህግን ለማውጣት ስልጣን በተሰጠው አካል የሚወጣ ህግ ነው ከሱ ቀጥሎ ስንመጣ እነ ደንብ እና እነ መመሪያ ስንመለከት ግን በብዙ መልኩ ከአዋጅ ይለያሉ አንደኛው በደረጃቸው ነው ደንብና መመሪያ ከአዋጅ በታች ነው ሲጀመርም ደግሞ ደንብና መመሪያ የሚወጣው በአዋጅ ላይ የተቀመጡ መርሆችን ዝርዝር አፈጻፀም ለመደንቀቅ ነው ስለዚህ አዋጅ የከለከለውን ነገር በደንብ ልትፈቅድ አትችልም አዋጅ የፈቀደውን ነገር በደንብ ልትከለክል አትችልም ባይሆን ለምሳሌ በአዋጁ ላይ ምዝገባ ያስፈልጋል የሚል ድንጋጌ ካለ ምዝገባው ፕሮሲጀሮቹ ምን እንደሚያስፈልግ ምን ሰነድ እንደሚያስፈልግ ከዛ በምን ያህል ጊዜ መዝገባው እንደሚከናወን በምን ያህል ጊዜ መመዝገብ እንዳለባቸው ባይመዘገቡ የሚለውን ዝርዝር ነገር አዋጅ ስለማያስቀምጥ በደንብ ታስቀምጣለ እሱ ከዛ ደግሞ ሆነም በጣም ዲቴይል የሆነ ቴክኒካል የሆነ ደግሞ አፈጻጸም ካስፈለገ ደግሞ አዋጁና ደንቡን ለማስፈጸም ደግሞ መመሪያ ይወጣል ግን ይህንን ስልጣን የሚሰጣቸው ራሱ አዋጅን ለማውጣት ስልጣን የሰጠው አካል ነው ለምሳሌ በህገ መንግስታችን አንቀጽ 77 ንስ ቁጥር 13 መሰረት የሚኒስትሮች ምክር ቤት ደንብ የማውጣት ስልጣን የሚኖረው ወይም ደንብ የሚያውጣው የህዝብ ተወካዮች ምክር ቤት በሚሰጠው ስልጣን ብቻ ነው አሁን ብዙ ጊዜ አዋጆች ላይ አብዛኞቻችን ማናስታውላቸው ግን በጣም ወሳኝ የሆኑ ድንጋጌዎች አሉ ለመጨረሻው አካባቢ የሚቀመጡ ሚስሊኒስ ፕሮቪዥንስ የሚባሉ ወይም ልዩ ልዩ ድንጋጌዎች የሚባሉ የመሻሪያ ድንጋጌ አለ ከዚህ በፊት የወጣ ህግ ካለ የሚሻርበት አዋጁ የሚጸናበት ጊዜ አለ ኤፌክቲቭ ዴት ክሎዝ የምንለው እና እቺ ደንብ የማውጣት ስልጣን ኢኔብሊንግ ክሎዝ ትባላለች በእንግሊዝኛው ቋንቋ ኢኔብሊንግ ክሎዝ ማለት የሚኒስትሮች ምክር ቤት ይህንን አዋጅ ለማስፈጸም ደንብ ያወጣል እና የሚመለከተው መስሪያ ቤት ስ ወይም ዋ የሚባለው ሚኒስቴር መስሪያ ቤት ኮሚሽን ወይም ኤጀንሲ ባለስልጣን ይህንን እና በአዋጁ መሰረት የሚወጣውን ደም ደግሞ ለማስፈጸም መመሪያ ያወጣል እቺ ክሎዝ እዛ አዋጅ ላይ ከሌለች የካቢኔውን ቢሆን የሚመለከተው መስሪያ ቤትን ቢሆን ደንብ መመሪያ ማውጣት አይችልም ስለዚህ እነዚህ ለምንድ ነው የሆነው እነዚህ ደንብና መመሪያ የምንላቸው አካላት ሰነዶች ወይም ህጎች ህግ ለማውጣት ህገ መንግስታዊ ስልጣን በሌላቸው አካላት ስለሚወጡ ነው እነዚህ አካላት ካቢኔው ሚኒስትሮች ምክር ቤት እና የሚመለከተው መስሪያ ቤት ህግ ለማውጣት ስልጣን የሚሰጣቸው አዋጁን ባወጣው የሶካዎች ምክር ቤት ነው እንጂ በህገ መንግስት የተሰጣት ስልጣን ህግ የማስፈጸም ብቻ ነው እና ደንብና መመሪያ የምንላቸው በእንግሊዝኛው ዴሊጌትድ ሌጅስሌሽንስ ይባላሉ በውክልና የሚወጡ ህጎች እንደማለት ነው ፓርላማ ሁሉም ጉዳይ ላይ ህግ ስለማያወጣ ማውጣትም ስለማይችል የቴክኒካል ጉዳይ የኤክስፐርቲዝም ጉዳይ ስላለ የጊዜም ጉዳይ ስላለ በውክልና ህግ የማውጣት ስልጣኑን በከፊል ለካቢኔውና ሌሎች አስፈጻሚ አካላት ይሰጣልና ፖሊሲ ህግ አዋጅ ደን መመሪያ ስንል ያው ከብዙ በጥቂቱ ከረጅሙ በጭሮ ይህን ይመስላል ጠብቀው ይሄዳሉ ማለት ነው ምናልባት መታገስ የምጨምርልን ጉዳይ ኖር አብዛኛውን ወንድም ያሮን ጠቅለል ባለመልኩ በዝርዝር አይቶታል አሁን የህግ መዋቅሩን ስናየው ህግ የሚጀምረው ከህገ መንግስት ነው የሚሆነው የህጎች ሁሉ የበላይ ተብሎ ህገ መንግስት ይቀመጣል የማህበራዊ የኢኮኖሚ የብዙ ነገሮች ሰነድ ተደርጎ ይወሰዳል አይነዊስ ግን ህገ መንግስት የህጎች ሁሉ የበላይ ህግ ተደርጎ ይቀመጣል ማለት ነው በህገ መንግስቱም በግልጽ እንደተቀመጠው ከህጎች ሁሉ የበላይ ሱፕሬም ሎፍ ደላንድ የሚባለው ህገ ነው የሚሆነው ከህገ መንግስት ቀጥሎ ደግሞ ህግ የማውጣት ስልጣን በህገ መንግስት ተቀምጧል ለህዝብ ተወካዮች ምክር ቤት ተሰጥቷል ይሄ ስልጣን ስለዚህ ህገ በሚፈቅደው መሰረት ደግሞ በተሰጠው ስልጣን ተወስኖ የህዝብ ተወካዮች ምክር ቤት አዋጅ ያወጣል ማለት ነው ከነዚህ በተጨማሪ ደግሞ አለም አቀፍ ህግ ሊኖር ይችላል ኢትዮጵያ የተባበሩት መንግስታት ድርጅት አባል ነች አባል እንደመሆኗ ደግሞ አለም አቀፍ ህጎችን ራቲፋይ ታርጋለች ታጸድቃለች አለም አቀፍ ህግ በአንዲት አባል ሀገር ከጸደቀ አስገዳጅ ህግ ይሆናል ኢትዮጵያ የምትገደድበት ህግ ይሆናል የህግ መዋቅራችን አሁን ህገ መንግስት አዋጅ በአዋጁ ሌብል ደግሞ ያጸደቅነው ነው አለም አቀፍ ህግ ይኖራል ደንብ መመሪያ እያለ ይወርዳል ማለት ነው በጣም ጥሩ እንግዲህ መልካም የስልጣን ተዋረድንም አጠቃላይ ትርጓሚዎቹን ካየን ከዚህ በኋላ ለምናነሳቸው ጉዳዮች አዋጅ ስንል ደንብ ስንል መመሪያ ስንል አጠቃላይ መግቢያ ይዘናል አሁን ስለ ህጎች ህጎች ስንል ብዙ ጊዜ አዋጆች ነው የሚሆኑ ማለት ነው በዚህ በመግቢያችን መሰረት ህጎች የሚወጡት ለምንድን ነው ህግ ሲወጣ በርካታ አላማዎችን ይዞ ነው ይመጣ ስፔሲፊክ አላማዎች ይኖሩታል ጠቅለል ባለመልኩ ደግሞ ህግ ያው እንግዲህ ህግ የሚለውን ተግባራዊ ትርጉም ወይም ፋንክሽናል ደፍነሽን የሰጡ በርካታ ምሁራን አሉ ህግ የማህበረሰብ ለውጥ መሳሪያ ነው ይላል አሁን ለምሳሌ ሮስኮፓው እንደሚባል አንድ ሊጋል ቲዮሪ ምሁር ሎ ኢዛን ኢንስትሩመንት ሶሻል ን ይሏል ሶሻል ቼንጅ እንደ ስሙ ነው ማህበራዊ ለውጥን ለማምጣት ሙግቶችን አለመግባባቶችን ለመፍታት ወይም ደግሞ ኮንፍሊክት ሪዞሉሽን ወይም ደግሞ ዲስፒዩት ሴትልመንት ሜካኒዝም አለው የዜጎችን መብት ለመጠበቅ የመንግስትን ስልጣን ለመወሰን ማህበራዊ ስቴቶችን ወይም ደግሞ ሶሻል ሴፍ ጋርድ ለማድረግ ለመጠበቅ ለማስቀጠል ህግ ሊወጣ ይችላል እና ከዚህም ይሄ ጠቅለል ባለመልኩ ነው ስፔሲፊካ ደግሞ እያንዳንዱ ህግ የየራሱ አላማ አለው መንግስት የሚሰራቸውን ስራዎች ህጋዊ መሰረት እንዲኖረው አለዚያ አሁን ለምሳሌ ገቢዎች ሚኒስቴር ዝም ብሎ ከመሬት ተነስቶ ምንም አይነት የህግ ፍሬምወርክ ወይም የህግ ማዕቀፍ ሳይኖር ምንም አይነት ህጋዊ ስልጣን የሚኖረው አካሄድ ሳይኖር ገቢ ልሰብስብ ወይም ግብር ልሰብስብ ቢል ህገ ነው የሚሆነው የአካባቢ ጥበቃ ባለሥልጣንም አካባቢ ብክለት ፈጽመዋል ወይም ደሞ እንደዚህ አድርገዋል ወይም ችግር ፈጥረዋል የሚላቸውን እርምጃ ልውሰድ ቢል በህግ ስልጣን ካልተሰጠው ህገወጥ ህገ ነው የሚሆነው አካሄዱ ንግድ ሚኒስቴርም እንደዚህ ለምሳሌ ፈቃድ ልስጥ ቢል ፈቃድ ልንጠቅ ቢል የህግ መሰረት ከሌለው ስልጣን ከሌለው ህገ ነው የሚሆነው እና እያእያንዳንዳቸው እንደየተቋቋሙበት ተቋማት እንደየተቋቋሙበት ደግሞ ህጎቹ ደግሞ እንደየወጡበት አላማ ስፔሲፊካ በርካታ ምክንያቶች ሊኖሩ ይችላሉ መልካም አሁን ከዚህ ጋር ተያይዘ የሚነሳ አንድ ጥያቄ ምንድን ነው አሁን ራሱ ህጉን የሚጠብቀው ማን ነው አሁን ህግ ሲወጣ ህግ ለማውጣት የሰጠው አካል አለ በእኛው የህዝብ ተወካዮች ምክር ቤት ነው የሚሆኑ እንደ አለም አቀፍ ደግሞ የዓለም አቀፍ ተቋማት ሊያወጡ ይችላሉ እሱን ከተቀበል ነው ራሱ ህጎቹ ከማህበረሰብ እሴት እና አጠቃላይ አብዛኛው ማህበረሰብ ከመጥቀም አንጻር ቢታዩ ራሱ ህጎቹን ራሱ የሚጠብቃቸው ማን ነው ህጎቹ የማህበረሰብን እሴት ይጠብቃሉ ማህበረሰብን በሰላም ያስተዳድራሉ ተብሎ የተጠበቁ አካላት የተወሰኑ ግሩፖችን ብቻ የሚጠቅሙ ሆነው ማጆሪቲውን ወይም አብዛኛውን የሚጎዱ ከሆነ ራሱ ህጉን የሚጠብቀው ማን ነው ቅድም ወንድሚያሮን እንዳለው ህግ እንግዲህ የሚወጣው መብቶችን ለማስቀመጥ ግዴታዎችን ለማስቀመጥ ነው በሰዎች መካከል ያለውን ግንኙነት ለመምራት ህግን መሰረት አድርጎ ለመምራት እንዲያስችል ነው ከሰው ልጅም ባህሪ የተነሳ ይመስለኛል የሰው ልጅ በባህሪው ምክንያታዊ ነው ህሊናው ይመረዋል ተብሎም ይታሰባል በሌላም በኩል ደግሞ የሰው ልጅ ባህሪ ደግሞ በተቃራኒም ደግሞ ዲፋይን ሲደረግ ሲገለጽ ደግሞ እናያለን ልጅ ሪጉሌት ካልተደረገ ካልተገዛ በስተቀር አስቸጋሪ ነው የሚሆነው የሚልም ፍልስፍና ይኖራል ስለዚህ የዜጎችን የሰዎችን መብትና ግዴታ ግልጽ አድርጎ ማስቀመጥ በመንግስትና በሰዎች መካከል ያለውን ግንኙነት ግልጽ አድርጎ ማስቀመጥ አሁን አሁን ደግሞ ከዜጎች ከሰዎች አልፎ ደግሞ ድርጅቶችም እንዲሁ እየበዙ ልክ እንደ ሰው ቁጥጥር የሚያስፈልግባቸው ሁኔታ አለ ስለዚህ ቅድም አሮን እንዳለው የተለያዩ ጉዳዮችን ማህበራዊ ኢኮኖሚያዊ የባህል የሃይማኖት የተለያዩ ጉዳዮችን የሚዳኝበት አሰራርን ለማስቀመጥ ነው ማለት ነው ህግ የሚወጣው ህጉን ማን ጥበቃ ያደርግለታል ከተባለ መሰረታዊ ጥያቄያችን ለምሳሌ ይሄን ይጠብቃል ተብሎ የወጣው ህግ በተቃራኒ ሆኖ ቢገኝ ራሱ መንግስት ሲባል እንግዲህ ሶስት አካላትን የያዘ ነው በውስጡ ህግ የሚያወጣ አካል አለው ህግ የሚያስፈጽም አካል አለው ህግ የሚተረጉም አካልም ይኖረዋል ማለት ነው ስለዚህ ህግ አውጪው ማን ነው ለምሳሌ አሁን በእኛ ሀገር ያለውን ሁኔታ ብናየው ብናየው እንዳል እንዳልነው ህግ ለማውጣት ስልጣን የተሰጠው አካል አለ የህዝብ ተወካዮች ምክር ቤት በህገ መንግስታችን ምን ተብሏል ስርዓተ መንግስታችንም ፓርላሜንታዊ ነው ፓርላሜንታዊ ፕሬዚዳንታዊ ና ፓርላሜንታዊ የሚባሉ መንግስታዊ ስርዓቶች ሊኖሩ ይችላሉ የኛ ፓርላሜንታዊ ነው ከህዝብ በቀጥታ የተመረጡ ሰዎች የህዝብ ተወካዮች ምክር ቤት ተሰብስበው የሚዋቀርበት ማለት ነው ይሄ ደግሞ የሀገሪቱ ከፍተኛ የስልጣን አካል ተደርጎ ይወሰዳል ስለዚህ የህዝቡን የወከለውን ህዝብ ለዋላዊ የስልጣን ባለቤት ነው ህዝብ ለዋላዊ የስልጣን ባለቤት የመጨረሻ የስልጣን ባለቤት ህዝብ ነው ህዝቡን የሚወክለው ደግሞ ምክር ቤት የገባው በእያንዳንዱ አካባቢ ሁሉንም የኢትዮጵያ ህዝብ ዳር እስከ ዳር ይወክላል ተብሎ የሚጠበቀው የህዝብ ተወካዮች ምክር ቤት ነው ስለዚህ የህዝብ ተወካዮች ምክር ቤት የሁሉም ተወካይ ስለሆነ ስለዚህ የህዝብ ተወካዮች ምክር ቤት ህግ ያወጣል የህግ አስፈጻሚ አካል ደግሞ አለ የህግ አስፈጻሚ አሁን በእኛ ሀገር ባለው ሁኔታ ከገዢው ፓርቲ የፖለቲካ ስልጣን ይይዛል ከዛ የሚመደቡ ሚኒስትሮችን ያቀፈ ነው ማለት ነው እነሱ ደግሞ አስፈጻሚ አካላትን የሚመሩ ሰዎች ያሉበት ማለት ነው ስለዚህ ሚኒስትሮች የምንላቸው አሁን እነሱ እንደየ ስራ ድርሻቸው እንደየ ማህበራዊ ጉዳይ ከሆነ የማህበራዊ ዘርፍን የአካባቢ ጥበቃ ከሆነ የአካባቢን የሰሪ ሰራተኛ ከሆነም እንዲሁ ያንን ህግ የማስፈጸም ስልጣን ይሰጣቸዋል ህግ የሚጣስ ቢሆን የማይከበር ቢሆን ደግሞ ፍርድ ቤቶች ህግ መተርጎም ስልጣን ተሰጥቷቸዋል ማለት ነው ህግ የመተርጎም ስልጣን ሲባል ቅድም ህገ መንግስት የህጎች በላይ ነው የህግ አካል ነው ብለናል በህግ መዋቅር እናገኘዋለን ነገር ግን ህገ መንግስት ደግሞ የተለየ አተረጓጎም ተቀምጦለታል በህገ መንግስቱ የፌዴሬሽን ምክር ቤት የሚባለው እንዲሁ እሱም በየአካባቢው ማንነቶችን መሰረት ያደረገ ውክልና ያለው ነው እሱ ደግሞ ህገ መንግስትን ለመተርጎም ስልጣን ተሰጥቶታል ማለት ነው ስለዚህ ይሄ የመላው ህዝብ ተወካይ የሆነው የህዝብ ተወካዮች ምክር ቤት የሚያወጣውን ህግ አስፈጻሚው አካል የሚያስፈጽመው ላይ ጥሰት ከተፈጸመ ደግሞ ፍርድ ቤቶች ጥበቃ ለማድረግ ትርጉም የመስጠት ደግሞ ስልጣን አላቸው ማለት ነው ስለዚህ ማን ይጠብቀዋል የሚለው በዚህ በሶስቱም የመንግስት መዋቅሮች ሊመለስ ይችላል ብዬ ያስባለሁ ወንድም ያሮን ምናልባት ላይ የምትጨምረው ይኖራል ብዬ ሶስቱ የስልጣን አካላት መንግስትን የሚያቋቁሙት ሶስቱ የመንግስት እግሮች የምንላቸው በየፊ ናቸው ህገ መንግስቱንና ህገ መንግስቱ መሰረት አድርገው የወጡትን ህጎች የመጠበቅም የማክበርም የማስከበርም ሀላፊነት አለባቸው የሌሎች ህጎች ህጋዊ ተቀባይነት የሚለካው በህገ መንግስቱ ነው ብዙ ጊዜ ህጎች ትንሽ ከመስመር ሲወጡ መብት ሲጥሱ ወይም ሲገድቡ አላግባብ መብት ሲጥሱ ሲገድቡ ግዴታ ሲያበዙ ወይም ደግሞ ግዴታውን ንትን ሲሉ ሰዎች ላይ አግባብ ያልሆነ ግዴታ ሲጥሉ ወይም ሲያከብዱ ይሄ ነገር ህገ መንግስቱ ጋር መሄድ አይደለም ህገ መንግስቱን ጠስዋል ህገ መንግስቱ ነ ተጋፍተዋል የሚል ክርክር ሲነሳ ፓርላማውም ሀላፊነት አለበት ካቢኔውም ሀላፊነት አለበት ፍሬቶች ሀላፊነት አለባቸው ለምን ሁሉም በየፊናቸው ህገ መንግስቱን ያከብራሉ ያስከብራሉ ይጠብቃሉ ያስጠብቃሉ ፓርላማውን ብንመለከት አንቀጽ 5 ና 55 ላይ ይህንን ህገ መንግስት ይጠብቃል ይከላከል ይላል የክልል ምክር ቤቶችንም እንደዚሁ ስልጣን ስንመለከት አንቀጽ 52 ላይ የህገ መንግስቱ ይህንን ህገ መንግስት ወይም የፌዴራል ህገ መንግስት ይጠብቃል ይከላከል ይላል ካቢኔውም አንቀጽ 77 ላይ ስንመለከት የህገ መንግስት ይህንን ህገ መንግስት ይጠብቃል ይከላከል ይላል ፍርድ ቤቶችም እንደዚሁ ስለዚህ ህገ መንግስቱን እና ህገ መንግስታዊ ስርአቱን ተከትሎ የወጡትን ህጎች የመጠበቅም የማስከበርም የማክበርም ሀላፊነት አለባቸው እንዲሁም አንቀጽ 13 ነውስ ቁጥር አንድ ላይ ይህን በዚህ በተለይ ሰብአዊ መብቶችን በተመለከተ ሰብዊ መብቶችና ነፃነቶችን በተመለከተ በዚህ ምዕራፍ በምዕራፍ ሶስት ማለት ነው ህገ መንግስቱ ከአንቀጽ 44 ድረስ ያሉትን ድንጋጌዎች በፌዴራልም ሆነ በክልል ደረጃ ያሉ የህግ አውጪ ህግ አስፈጻሚና ህግ ተርጓሚ አካላት ያከብራሉ ያስከብራሉ ዓለም አቀፍ ህጎችንም ዓለም አቀፍ ህጎች ምር ማለት ነው እንግዲህ እሱ አሁን አንቀጽ 13 ነው ቁጥር 2 ላይ ያለው ማለት ነው ዞሮ ዞሮ እነኚህ ሶስት አካላት ናቸው በጣም የመጀመሪያ ባለድርሻ አካላት ያንበሳውን ድርሻ የሚወስዱት ህገ መንግስቱ ካል ተከበረና ካል ተግባራይ ደሞ ካል ዋለ ደሞ ተጠያቂ የሚሆኑት እነኚህ ሶስት አካላት ናቸው ማለት ነው መልካም ስለዚህ አሁን አዋጆ ሲወጡ ህጎች ማለት ነው ባንድም በሌላም የህገ መንግስቱን ጉዳይ የሚነኩና በህገ መንግስቱ የተደነገጉና የተቀመጡ መብቶችን የሚነኩ ከሆነ እነዚህ ሶስት የመንግስት የስልጣን አካላት አዋጁን ራሱ የመቃወም ግዴታ አለባቸው ማለት ነው ምክንያቱም መሰረታዊ ስራቸው ህገ መንግስታዊ ስርዓቱን ማስጠበቅ ስለሆነ ማለት ነው አዎ አሁን ለምሳሌ ፓርላማው ከህገ መንግስቱ ጋር የተቃረኑ ድራፍት ህጎችን አለማውጣት አንዱ ህገ መንግስቱን የሚጠብቅበትና የሚከላከልበት መንገድ ካቢኔውም የህግ ፕሮፖዛል ሲያቀርብ ወይም ደንብ ሲያወጣ ከህገ መንግስቱና ከአዋጅ ጋር የሚቃረን ደንብ ባለማውጣት ፍርድ ቤቶችም ደግሞ እንደዚህ በእርግጥ በእኛ ሀገር ያው እንደ ሌሎቹ ሀገራት ህገ መንግስታዊ ጉዳዮችን የመዳኘት ወይም ደግሞ ህጎች ከህገ መንግስቱ ጋር መጣጣም አላቸው ወይስ የላቸውም ህገ አይደሉም የማለት ስልጣን ለፍርድ ቤቶች የተሰጠ አይደለም እንዳለመታደል ሆኖ ሌሎች ሀገራት ወይ የህገ መንግስት ፍርድ ቤት ያቋቁማሉ ለብቻው ወይ ደግሞ ለመደበኛው ፍርድ ቤት ይሰጣሉ ለምሳሌ አሜሪካ ካናዳ ህንድ

ለኢትዮጵያው ከዚህ የተለየ ስርዓት ነው ያለው መደበኛውን ፍርድ ቤት ህገ መንግስታዊ ጉዳያችን አያስተናግድም የህገ መንግስት ፍርድ ቤትም የለም በሱ ፋንታ የፌዴሬሽን ምክር ቤት እንግዲህ የፌዴሬሽን ምክር ቤትም ቢሆን ያው አከራካሪ ነው ህግ አውጭ አካል ውስጥ ነው የሚጠቃልለው ህግ አስፈጻሚው አካል ውስጥ ነው ያለው ህግ ተርጓሚው አካል ውስጥ ነው ያለው ወይስ ለብቻው አራተኛ አካል ነው የሚለው ነገር አሁንም ያወዛግባል የለየለት ግልጽ ብሎ እንትኑ ስታተሱ ነው የሚለው ነገር ነው ግን ያ ፌዴሬሽን ምክር ቤት በህገ መንግስታችን እንደተጠቀሰው ከተሰጡት ስልጣና ተግባራት አንዱና ምናልባት ዋነኛው ምነው ህገ መንግስቱን የሚያደርጎም እና ህገ መንግስታዊ ጉዳዮችን አይቶ አሁን ዳኝነታዊ ነገር ይመስላል ይሄ ምንም እንኳን የፖለቲካ ኢንስቲቱሽን ቢሆንም የፌዴሬሽን ምክር ቤት ዳኝነታዊ ስልጣንም ወይም ደግሞ ከፊል ዳኝነታዊ ስልጣንም አለው ልንል እንችላለን ለምን ህገ መንግስቱን ስለሚያደርጉም ስለዚህ ህገ መንግስት ይሄ የወጣው አዋጅ ኦር ደንብ ኦር መመሪያ ከህገ መንግስቱ ጋር የተቃረነ የሚል ክርክር ከቀረበ አውቶማቲካሊ ለዚህ አካል ነው የሚቀርበው ይሄ አካል ደግሞ ያው የፖለቲከኞች ስለሆኑ አባላቱ ተመርጠው የሚመጡበት ወይ ከክልሉ በህዝብ ምርጫ በቀጥታ ሊመጣ ይችላል ወይ ከክልሉ ምክር ቤትም ተወክሎ ሊመጣ ይችላል ዞሮ ዞሮ የፖለቲካ ሰዎች ናቸው የህገ መንግስት ጉ ደግሞ ቴክኒካል የሆነ ኤክስፐርቲዝ ሊጠይቅ ይችላል የህገ መንግስት ጉዳዮችን የሚያውቅ እና ይህንን ጉዳይ ደግሞ እንዲያግዘው የህገ መንግስት ጉዳዮች አጣሪ ጉባኤ የሚባል በህግ መንግስቱ ተቋቁሟል ስለዚህ አጣሪ ጉባኤ ያው የመወሰን ስልጣን የለውን በእርግጥ ግን የውሳኔ ሀሳብ ለምክር ቤቱ ያቀርባል የሚመራው ለፌዴሬሽን ምክር ቤት ያቀርባል የሚመራው በኢፌድሪ ጠቅላይ ፍርድቤት ፕሬዚደንት ነው ሰብሳቢ ውሳቸው ናቸው ምክትል ፕሬዚደንቱ ምክትል ሰብሳቢ ይሆናል ስድስት የህግ ባለሙያዎች አሉ ሶስት የፓርላማ አባላት አሉና የኤክስፐርቲዝ ስራ ነው የሚሰራው ማለት ነውእና ይሄ አካል ነው እንግዲህ ህገ መንግስታዊ ትርጉም ወይም ደግሞ ህገ መንግስታዊ ሊቲጌሽኖችን ወይ ሊቲጌሽኖችን ወይም ደግሞ የአንድ ህገ መንግስታዊነት ጥያቄ ሲነሳ ለዚህ አካል ነው የሚቀርበው ባለ ጉዳይ ሊቀርብ ይችላል በፍርድ ቤቶች ኢኒት ሊደረግ ይችላል ፍርድ ቤቶች የህገ መንግስት ትርጉም በፌዴሬሽን ምክር ቤትን በኩል ይመራለት ይችላልና በዚህ መልኩ ይስተናግዳል ማለት ነው መልካም እንግዲህ አቶ አሮን አሁንም ጥያቄያችን እንደቀጠል ነው አሁን የህግ ህጎች ሲወጡ በተለይ አዋጆች ስንል ነው በኢትዮጵያ ያሉ የተለመዱ መሰረታዊ ክፍተቶች የሚባሉ ምንድን ናቸው ምናልባት ህግንም ስታስተምሩ እንደገና በጠበቃነትም ፍርድ ቤት ስትቆሙ የሚያጋጥሟቸው ወይ ደግሞ የምትያቸው እንደ ህግ ባለሙያ የሚታዩ መሰረታዊ ክፍተት የሚባሉ ጉዳዮች ምንድን ናቸው ህጉን ለማውጣት የህጉን ሀሳብ ከማመንጨት ጀምሮ እስከሚጸድቅበት ጊዜ ድረስ ያለውን ሁኔታ የሚዳኝ ዝርዝር ህግ አለን በአዋጅ የተቀመጣለን መመሪያ አለ ደንብ ቅድም እንዳልነው የህዝብ ተወካዮች ምክር ቤት ያወጣው ደንብ አለ መመሪያም አለ መመሪያው ምንድነው የሚባለው የህግ አወጣት ስነስርዓት ማል የፌዴሪ ህግ ቁጥር ማለት ነው የ28 የወጣ ነው 2013 ላይ ደግሞ ማኗል ልክ እንደ መመሪያ የሚያገለግል ዝርዝር ያፈጻጸም አሰራርን የያዘ ማኗል አለ ይህን ተከትሎ ይወጣል ምናልባት አሁን ላይ የህግ አወጣጥ ሂደቱ ዝርዝር የሆነ ኮምፕሬንሲቭ የሆነ ህግ አለው ብለን እናምናለን ምናልባት ያለፉትን ጊዜያት ነው እኔ ኦብዘርቭ ማድረገው አሁን ላይ ደግሞ የተለየ ነገር አለ ሚባል ካለ ወንድም ያሮን የሚጨምረው ከሆነ እሱ ይቀጥልበታል ያለፈውን ጊዜ ስናይ ግን የኢትዮጵያ የህግ ስርዓት የተቀረጸበትንም መንገድ ስናይ ህጎች የሚወጡበትንም መንገድ ስናይ ከውጭ ሀገር የማምጣት ትራንስፕላንቴሽን ሌጋል ትራንስፕላንቴሽን እንለዋለን ስርዓቱን በውጭ ሀገር ህግጋት የመቅረጽ አይነት አሰራር ነበር እስከ ቅርብ ጊዜ ድረስ ማለት ይቻላል ወደ ኋላ ግን ስንመለከት 19 ሰዎቹ አካባቢ ጀምሮ ምናልባት ይህን እንግሊዝም ተጽዕኖ ነበር ይመስለኛል በዛ ሰዓት የውጭ ሀገር ፕሮፌሰሮች ተቀጥረው የኢትዮጵያ ዘመናዊ ህጎች በዛ ሁኔታ እንዲወጡ የተደረገበት ሁኔታ አለ ለምሳሌ በጼ ዘረ ያቆብ ጊዜ አሁን እኔ የህግ ታሪክ ሳይ የሳቸው ትንሽ ዩኒክ ይሆንብኛል በጣም የሚገርሙ ፈላስፋ ንጉስ ናቸው ህግ ስርዓት የለኝም ብለው ይጨነቁ ነበረ የህግ ስርዓት እና ፕሮፌሰር አወራ ጀንበሬ ላይ በግልጽ አስቀምጠውታል እና የህግ ስርዓት ኢትዮጵያ ያስፈልገታል ነገር ግን በደንብ የተደራጀ የህግ ስርዓት የላትም ብለው ያምኑ ነበረ የህግ ስርዓት ማለት እንግዲህ የህግ ባለሙያ አለ፣ የህግ ተቋሙ አለ የህግ መጽሐፍቱ አለ ሁሉም ነገር ይኖራል ስለዚህ ወደ ቤተ ክርስቲያን ነው እንግዲህ ለአባቶች ነው ጥያቄ ያቀረቡት የቤተ ክርስቲያን ቤተ ክርስቲያን በነበራት የታሪክ ሁኔታ የቤተ አባቶች ህግ እንዲያወጡ ነው የተደረገው ማለት ነው በወቅቱ የወጣው ህግ ፈውሰ መንፈሳዊ ተብሎ ተሰይሞ ነበረ ይላል ያ መንፈሳዊ የመጀመሪያው በኢትዮጵያ ታሪክ የመጀመሪያው የተጻፈ ህግ እንደሆነ ነው አሁን የኢትዮጵያ ህግ ስርአት ታሪክ የሚያሳየው ማለት ነው ያለን ትራዲሽን ያለን ባህል በየአካባቢው ስንሄድ የተለያየ የበለጸገ ባህል አለ ከዛ ናሽናል የሆነ የኢትዮጵያን ህግ ደብሎፕ ማድረግ ይቻል ነበር ብዬ አስባለሁ በነገራችን ላይ አሁንም መታገስ እንዳለው እንዳለመታደል ሆኖ ስድስቱ ብሔረ ህግጋት የሚባሉት ፍታብሔር ህግ ወንጀል ህግ የድሮ የወንጀለኛ መቅጫ ህግ የፍታብሔር ስነስርአት ህግ የወንጀለኛ መቅጫ ህግ የባህር ህግ የነግድ ህግ በኢትዮጵያውያን አልተረቀቁ የፍታ ቤር ህጋችን ብንመለከት የፈረንሳዊ ፓሪስ ዩኒቨርሲቲ የንጽጽር ህግ ፕሮፌሰር የነበሩት ሬኔ ደቪድ ናቸው ያረቀቁት እንደምሳቸው ሲቪል ኮድ ፎር ኢትዮጵያ በሚለው አንድ መጣጥፋቸው ላይ በተቻለ መጠን የዚህ ባህላዊ አገር በቀሉን ህግ እንደው የአኮሞሬት ለማድረግ ሞክር ያለው ከዚህ ከሽምግልና ጋር በተያዘ ቤተሰብ ጋር ከምን ጋር የተያዘ በተቻለ መጠን አኮሞዴት ለማድረግ ሞክር ያለው ብለው እንትን ብሏል ግን ዞሮ ዞሮ የናፖሊዮኒክ ኮድ ናፖሊዮን በ19ጠነኛ መቶ ክፍለ ዘመን አካባቢ የነበረውን ኮድ ሲቪል ወይም ሲቪል ኮድ ተጽዕኖ እንዳረፈበት ያሰ በነገራችን ላይ ያ መሆኑ ደግሞ በተወሰነ መልኩም ጎድቶናል ብዬ ነው የማስበው ለምሳሌ ዲስዩዝ ሊሆኑ ወይም ደግሞ ጥቅም ላይ ያልባሉ ድንጋጌዎች አሉ ለምሳሌ የስሞችን ህግ ብንመለከት የአውሮፓውያኑ ካልቸር እዛ ህግ ላይ ተንጸባርቋል አሁን በአውሮፓውያን ፈርስት ኔም አለ ከዛ ፓትሮን ከዛ ፋሚሊ ኔም የሚባላል የቤተሰብ ስም እኛ ጋር ፋሚሊ ኔም የሚባል ነገር የለም ዲቲዩዝ ሆኗል ይሄ በተግባር ወይም ባለ መጠቀም እንደ መሻር እንደማለት ነው የንግድ ህጋችን የባህር ህጋችን ከፈረንሳዊ ነው የተቀዳው ደግሞ የሚገርመው ነገር የስረነገር ነገር ህጎቻችን ከኮንቲኔንታል ሊጋል ሲስተም ይቀዳሉ የስነ ህጎቻችን ደግሞ ከኮመንሎ ሊጋል ሲስተም ነው ቶታሊ ከተለያዩ የህግ ስርዓቶች አዎ አንግሎ አሜሪካ ሲስተም ከህንድ ነው የወንጀል ስነ ህግ ከእንግሊዝ ነው ቻርልስ ማቲው ያመጣው እነዚህ እነዚህ እና የህግ ስርዓት መጣረስ ሁሉ ይከተላልና አሁን ድረስ አለ በነገራችን ላይኛ ሀገር ቤንች ማርኪንግ ሲስተም ምንለው ወይንም ቤስት ፕራክቲስ የምንለው። ትንሽ አቢዩዝ የተደረገ ይመስለኛል ቤስት ፕራክቲስ ጥሩ ነገር ነው ጥሩ ተሞክሮ ተሞክሮ ልክ እኮ ነው ምንም ችግር የለውም ግን ተሞክሮ ስትወስድ አንድ ሰው ያሉት ነገር ትዚ ይለኛል ከቻይና ጫማ አምጥተን ስናደርግ ጫማው ከጠበበን ምንድነው ነው ማድረግ ያለብን በተቻለ መጠን የሚቻል ከሆነ ጫማው ማስፋት ነው እኛ ግን የያዝነው ጫማውን ከመስፋት የለ እግራችንን መጥረብ ነው ያ ማለት ጉዳት አለው ማለት ነው ስለዚህ ጥሩ ነገር ግን ኮንቴክስት አለው እንደየ ነው መጠቀም ያለብ መሰረት ነው ታየ ሌሎች ሀገሮችም ምኮ ቤንችማርክ ያደጋሉ ግን ከሀገራቸው ባህል ጋር ነባራዊ ሁኔታ ጋር አጣጥመው ነው የሚያስጌዱት እንጂ ቶታል የእነሱን ወዲያ ጥለው በዛ ትራንስፕላንቴሽን አሁን ትራንስፕላንቴሽን ሌሎች ሀገር ለአልማት ይጠቀሙበታል የእኛ ሀገር ትራንስፕላንቴሽን ሲስተም ግን ትንሽ ሁኔታ ይቻላል አምጥቶ እንዳለ ሪች የሆነ የህግ ስርዓት ያላት ሀገር ናት ቅድመታገስ እንዳለው ፍትሃ ነገስት ከግብፅ ሲበጣም ኮሚትድ ነበሩ አፄ ዘራ ያቆ በጣም ኮሚትድ እንዲሁም የገዛ ልጃቸውን እስከ መቅጣት ደርሰዋል አልሳሱም ለህጉ ካላቸው አይነት የተነሳ ማለት ነው እና ሪች የሆነ የህግ ስርዓት ያላት የተቋም ስርዓት ያለት ታሪክ ያላት ሀገር ናት ግን ያው እንዳለመታደል ሆኖ አሁንም ኮፒ ከማድረግ አልዳንም አሁን መጠነኛ የሆነ እንቅስቃሴ እናያለን ምናልባት አሮ እናይተው ከሆነ በኦሮሚያ ከስተመሪ ለው ከስተመሪ ኮርት ተብሎ የባህል ፍርድ ቤቶች የአካባቢውን ባህል መሰረት ያደረገ የአካባቢውን ወግ ስርአት እነዚህ አስፈላጊ የሆኑ ነገሮችን የህብረተሰቡን እሴቶችን ግምት ውስጥ ያስገባ ህግ ወጥቷል አሁን ከሃይማኖት ህግ የሸሪያ ህግ አለ የሸሪያ ፍርድ ቤቶች አሉ አሁን የኢትዮጵያ ሙስሊሞች በሸሪያ ህግ ይዳኛሉ ለሸሪያ የተተወ ጉዳይ አለ ከሃይማኖቱ ቀጥሎ ደግሞ በህገ መንግስት ተፈቅዷል የሃይማኖትም የባህልም ፍርድ ቤት የኢትዮጵያ ኦርቶዶክስ ቤተክርስቲያን በመዋቅሯ መንፈሳዊ ፍርድ ቤት አላት ኤክሌሲያስቲካል ኮርት አለ ግን እውቅና የለውም ወደ ህግ አልመጣ እሱንም አቅርበዋል መሰለኝ ሁን መቷል ግን ገና ያልጸደቀ እሱንም ማምጣት ይቻላል ማን ነው የከለከለን የከለከለን እኮ የለም ህገ መንግስቱ ሃይማኖታዊና ባህላዊ ፍርድ ቤቶች ይቋቋማሉ ፕሮላሪቲ ኦፍ ላቭ የሚባለ የህግ ብዛነት የሚባለ ስለዚህ አታስገድደውም እምነቴን ያለ ይዳኛል አሁን የሸሪያም እንደዛ ነው ፍሪደም አለ ነጻነት አለው ያንን ከመረጠ በሸሪያ ብሎ ፈቃዱን ከሰጠ ይዳኛል አይን ስቴት ለው ይሻለኛል ይሄኛው ህግ ይሻለኛል ካለ ደግሞ ወደዚህ ወደ መምጣት ይችላል የህግባኝ ስርዓትም አለው ስለዚህ ይሄን ማድረግ ይቻላል ብያስባለሁና ህጎቻችን ላይ ያለው አንዱ ክፍተት ይሄ ነው ወደ ራሳችን አናይም እንደው ይሄ ብቻም አደለም አሮን ህጎቹን ከፈረንሳይ ማምጣት ብቻም ሳይሆን የ1950 ትውልድ ደግሞ ሌላ ይዞት የመጣው ነገር አለ አሁን ህገ መንግስትም ላይ የተቀመጠ በዘር በቋንቋ በምናምን እያጋጭን ያለ በጣም ማለቅ የሌለው ጦርነት ውስጥ እየከተተን ያለው ማለት ነው ይሄም ከምስራቅ አውሮፓ የ1950ዎቹ አንተ ከዚ ወዲ የመጣው ነገር አለ እና እሱም ትልቅ ተጽዕኖ አሳድሯል የተከበራችሁ ተመልካቾቻችን ቆይታ ያደረጋችሁ ያላችሁት ከማህበረ ቅዱሳን ቴሌቪዥን ጋር ነው የዛሬው እርዕሰ ጉዳያችን የህግ ጉዳዮችና የቤተ ክርስቲያን ተሳትፎ ይሳኛል እንግዶቻችን አቶ አሮን ደጎል የህግና አስተዳደር መምህርና አቶ መታገዝ ደግሞ የፌራል ከፍተኛ ፍርድ ቤቶች ጠበቃ ናቸው አሁን ቆይታቸው ከኛ ጋር እንዲሆን ግብዣችን ነው አቶ አሮን ወደ አንተ ልምጣ አሁን አንድ ሀሳብ ነው በጣም ብዙ አዋጆች እየወጡ ነው በተከታታይ ብዙ አዋጆች ወጥተዋል እና እነዚህ አዋጆች ከቤተክርስቲያን ክርስቲያን አንጻር ግንኙነት ያላቸውን መጥቀስ የምንችላቸው አዋጆች አሉ እነዚህንስ ቤተ ክርስቲያን እንዴት ሊጠቅማ ትችላሉ እንዴት ሊጎዳ ትችላሉ የሚለውን ቃኘት ማድረግ ከቻል ምናልባት ጥሩ በተለይ ከ2010 በኋላ በርካታ አዋጆች ወጥተዋል ነባር አዋጆችም ተሻሽለዋል በጣም ብዙ ጥያቄ ሲነሳባቸው ብዙ ሲተቹ በጣም ብዙ ኢሹ ሲሆኑ የነበረው አዋጆች ለምሳሌ እንደነ ሽብር ህግ የማህበራት ህግ የሚዲያ ህግ ምላሽ ለመስጠት ሞክሯል። መንግስት በተወሰነ ደረጃ ሌላው ደግሞ በጣም የህግ ማዕቀፍ ያስፈልገናል ይሄ ጉዳይ በህግ መዳኘት አለበት ብሎ ሪሰርችም ሲሰራበት በጣም ብዙ ሲጮበት የነበረው የአስተዳደር ስነ ስርዓታዎች ወጥቷል ቅድም እንደውም ያልጠቀስኩት ይሄ ህጎችን ማን ነው የሚጠብቃቸው ሲባል በተለይ እኛ ሀገር አዋጅና ደንብ ላይ ችግር የለም እንደው በመዛኙ ማለት ይችላሉ አዋጅና ደንብ ላይ ችግር የለም አንደኛ ተደራሽ ናቸው በነጋሪት ጋዜጣ ታትሞ ለህብረተሰቡ ተደራሽ ይደረጋሉ ሁለተኛ መርሆች ነው የሚያስቀምጠው በጣም ብዙ ችግር የሚፈጥሩት ተደራሽም ያልሆኑት መኖር አለመኖራቸው ማይታወቀው እና ደግሞ በጣም በቅርበት የህብረተሰቡ የዕለት ተዕለት ኑሮ አፌክት ሊም ፖዚቲቭሊም ኔጌቲቭሊም መመሪያዎች ናቸው መመሪያ አንድ የሆነ መስሪያ ቤት ል ከኪሱ እንደሚያወጣው አይነት ንትን ዝም ብሎ የሆነ መመሪያ ያወጣና የሆነ ገ መብትህን ክሌም ስታደርግ አይ መመሪያ አይፈቅድም ይልል መመሪያው ይሄን ንትን አይልም ይልል አክቹዋሊ ተደራሽ ስላይ ስለማይታወቁ መኖር አለመኖራቸው ኢቭን መመሪያም ላይኖር ይችላል ሆም ብሎ ያ አካል ወይም ያ ሰው አገልግሎት ላለመስጠት ኦር አቢዝ ለማድረግ ፈልጎ የሌለ መመሪያ መመያ ይፈቅድ ይላል እ መመሪያን አሳይ ስትለው መመሪያ አይወጣም አይወጣም ለሰው የማይሰጥም ይላል ያ መሆን የለበትም አድሚኒስትሬቲቭ ሩል ሜኪንግ ወይም አስተዳደራዊ ህጎች ሲወጡ በአግባቡ ተደራሽ መደረግ አለባቸው ተደራሽ ከመደረጋቸው በፊት ኮንሰልት መደረግ አለበት እያንዳንዱ ሰው ድራፍቱ መቅረብ አለበት ፐብሊሳይዝ መደረግ አለበት ተብሎ ብዙ ሲጮሁለት ነበር በተለይ ኢህአዲግ ስልጣን ከያዘ ከ983 ዓ ምት ጀምሮ እና ደግሞ በተለይ ከ987 ከህገ መንግስት መውጣት በኋላ የአስተዳደር ህጎች አወጣት ስርዓት ሊኖረን ይገባል የሚል ሲጮ ነበር ከ20 ምናምን ዓመታት በኋላ በ2012 ዓ ምት የአዋጅ ወጣዋጅ 1183 የፌዴራል አስተዳደር ስነስርዓት አዋጅ ይሄ ትልቅ ከ2010 በኋላ ትልቅ ትልቅ አቺቭመንት አሁን ማንም መስሪያ ቤት ዝም ብሎ መሽረጥ እያደረገ መመሪያ አለኝ ማለት አይችልም ፍት ሚኒስቴር ሳያውቀው ሳይመዘገብ ሰዊ ሳይደረግበት ድራፍቱ ሳይቀርብ ሪገረስ ልክ አዋጅ እንደሚወጣበት ሂደት ሪገረስ የሆነ ፕሮሲጀር ሰልፍ መመሪያ ሆኖ ባይንዲንግ አይሆንም ደግሞ የአስገዳጅነት ባህር አይኖረ ይሄ ትልቅ ለውጥ ነው ነው የምለው እና ህጉን ከሚጠብቁትም አካላት አንዱ ይሄ የህግ ማቀፍ ነው ማለት ይቻላል ሌላው የዚህ በተለይ በወቅቱ በጣም ረለቫንት ነበር አሁንም ረለቫንት ነው አክቸዋሌ የጥላቻ ንግግር እና ሀሰተኛ መረጃ ምስል ለማሰራጨት የወጣው አዋጅ አዋጅ ቁጥር 1185 2012 ነው ይሄ በወቅቱ በጣም ይሄ ዘርን መሰረት አድርጎ ማንነትን መሰረት አድርጎ በጣም ብዙ የመብት ጥሰቶች ደርሱ እንደነበር እናስታውሳለን እና ያንን ለመቆጣጠር ሄት ስፒች ፕሮክላሜሽን ያስፈልገናል ይ በነገራችን ላይ ሄት ስፒች በጣም ብዙ አወዛጋቢ ነገሮች አሉት ጥላቻ ምንድን ነው የጥላቻ ንግግርስ ንግግር ምንድን ነው ዲፋይን አርጎታል አዋጅ በእርግጥ አዋጁ ገና ሁለ 12 ዓመት ምረት ነው የወጣው ገና ሶስት አራት ዓመት አካባቢ ነው የሚሆነው ገና በደም በፍርድ ውሳኔ ቴስት አልተደረገም ደብ አልተፈተንም አልተፈተሸም ግን በራሱ በጣም መልካም ነገር ነው እዛ ላይ እንደውም እንደ ሄት ስፒች ወይም እንደ ንግግር የማይቆጠሩ ብሎ ያስቀመጣቸው እንትኖች አሉ ለምሳሌ ሃይማኖታዊ ስብቀት አንድ ሰው ሃይማኖቱን ሲሰብክ ሃይማኖታዊ ስርዓቱን ሲፈጽም እንደ ጥላቻ ንግግር አይቆጠርም ግን እዚህ ላይ ምንድን ነው እንግዲህ ምንድን ነው ሃይማኖታዊ ስብከት ማለት ምንድን ነው ወደ ጥላቻ ንግግር ስ የሚቀየረው ላይኗ መስመሯ ሬድ ላይኗ ዲማርኬሽን ፖንቱ የቱ ነው እንዶ ለምሳሌ አሁን በእኛ ቤተክርስቲያን አስተምህሮ ኮምፓራቲቭ ዶግማ ልታስምር ይችላለንወይምነጽራነጽራዊ ነገር መለኮት ኮምፓራቲቭ ልታስምር ይችላለን ኮምፔር ማድረግ አይቀርም ለምሳሌ ኦርቶዶክስ ቨርስስ ካቶሊክ ቨርስስ ፕሮቴስታንት ልትል ችላለን በአንድ ጉዳይ ላይ በነገረ ክርስቶስ ላይ ሊሆን ይችላል ኦር በነገረ ማርያም ላይ ሊሆን ይችላል በሆነ ቶፒክ ኮምፓራቲቭ ቲዮሎጂ ደግሞ ሲባል ካንተ ዶክትሪን እና ሃይማኖታዊ አቋም አንፃር ነው ሌሎች የምትፈትሸው ስለዚህ ታዲያ አሁን ሌሎችን መንካት ስጀምር ነው ይሄ ትክክል ቢብሊካል መሰረት ያለው ይሄ ነው ስትል ምናልባት ጥላቻ ንግግር ይባል ይሆን የሚለው ሬድ ላይን አልተቀመጠም እዛ ላይ ያ እንግዲህ መልኩ ሊፈታ እንደሚችል ወደፊት የምናየው ነው በፍርድ ቤት ከይዞ ሆኖ ምናልባት ሲመጣ ግን ዞሮ ዞሮ የሃይማኖታዊ ስብከት እንደ ጥላቻ ንግግር አይቆጠርም ግን በሃይማኖታዊ ስብከት ስም ሌላውን መብት የምትነካ ከሆነ ደግሞ ያው የመብት ጥሰት ሆኖ የሚቀመጥበት ነገር ይመጣል ሌሎች አሁን ቅርብ ጊዜ የወጣው አዋጅ ነው የዚህ የበዓላት አዋጅ ነው በደርግ ጊዜ 1967 68 አካባቢ አንድ አዋጅ ወጥቶ ነበር በዛ አዋጅ ብሔራዊ በዓላት የሚባሉት እነማን ናቸው ሃይማኖታዊ በዓላት የሚባሉት እነማን ናቸው የሚለውን ሪኮግኒሽን ሰጥቷል ከዛ እንግዲህ ኦልሞስት አሁን ከሰላሳ ምናምን አመታት በኋላ ነው ይሄ አዋጅ የወጣው አሁን በቃ አወዛጋቢ ነው ለምሳሌ ግንቦታ አይከበራል አይከበርም የሚለው እዛ ላይ ነው ትንሽ ለውጥ ያለው እንጂ ሌሎቹን ያለውን ስታትስኮ ነው ይዞ የቀጠለው ትንሽ አሁን ሊያወዛግብ የሚችለው የዚህ ሃይማኖቶች አዋጅ ነው የሃይማኖቶች አዋጅ ገና በረቂቅ ደረጃ ያለ ነው ታሪኩ የሚጀምረው ከ2010 ዓ ም በፊት ነው በተለይ የፌደራል ጉዳዮች ሚኒስቴር በተለያየ ስም ነበር የሚጠራው ሰው ሚኒስቴር የፌደራል ጉዳዮች ሚኒስቴር ይባል ነበር የፌደራል እና ያርብቶ ጉዳዮች ያርብቶ አደር ጉዳዮች ሚኒስቴር ይባል ነበር ከዛም በፊት የሀገር ውስጥ ጉዳይ ሚኒስቴር ይባል ነበር እና ያን ሚኒስትር ስራ ቤት የኢንተርሊጀንስ ካውንስል የሃይማኖት ተቋማት ጉባኤ ካቋቋመ በኋላ ሴኪላሪዝም ምንድን ነው ሴኪላሪዝም ሴኪላሪዝም ህገ መንግስታችን አንቀጽ 11 ላይ ያለችውን የሃይማኖት ና መንግስት መለያየት እስከምን ድረስ ነው መንግስት ከሃይማኖት ተቋማት ጋር ያለው ግኝ ምን መምሰል አለበት የሚል በርካታ ውይይቶችም ነበሩ ውዝግቦችም ነበሩ ጥናቶችም ነበሩ አሁን ፖሊሲም ወጥቷል መሰለኝ ካልተሳሳትኩኝ ሴኪለር ዘመን አንድ ጥናትም አለ የታተመን ጥናት አለ የፍትና ህግ ኢንስቲትዩት ያሳተመው አንድ ጥናት አለ እና ያንን መሰረት አድርጎ የሃይማኖቶች አዋጅ ወጥቷል እንግዲህ የሃይማኖቶች አዋጅ ረቂቁ በቀላሉ ማክሰስብል አይደለም እሱ አለ ትልቅ ኢምፓክት ይኖረዋል ብዬ ማስበው በተለይ አገልግሎት ላይ ሌሎች ህጎች ምናልባት በአንድም ሆነ በሌላ ምልኮ ቤተክርስቲያን አገልግሎቷ ላይ ዳይሬክት ላይ ሳይሆን እንደ ማንኛውም በህግ የሰውነት መብት የተሰጠው ተቋም የመብትና ግዴታ ባለቤት የሚያደርጓት ህግጋት አሉ ለምሳሌ ሚዲያ ህግ ለምሳሌ የማህበረ ቅዱሳን ብሮድካስት ሰርቪስ ያው በመደበኛ ሚዲያ ህግ ነው የሚገዛው የኢትዮጵያ ኦርቶዶክስ ተዋህዶ ክርስቲያን ብሮድካስት ሰርቪስም የኦቴሲም በመደበኛ ሚዲያ ህግ ነው የሚገዛ በአመዛኙ አዋጅ ሆነው ከ2010 በኋላ የወጡት መልካም እንግዲህ በተለይ የሃይማኖት ጉዳዮት አዋጅ ላይ ብዙ ነገሮች ይጠበቃሉ እንግዲህ ጉም በአብዛኛው በቀላሉ የሚገኝ አይደለም ብዙ ነገሮችን ይቀይራልም ተብሎ የሚጠበቅ ያስተካክላልም ተብሎ የሚጠበቅ አዋጅ ረቂቅ አዋጅ እሱ ነው እንግዲህ ምናልባት መታገስ ሲጋ መጨምርልን ጉዳይ ከእምነት ጋር በተያያዘ ያሉ አዋጆች አሁን አሮን ያነሳቸው የጥላቻ ንግግር እና ሀሰተኛ መረጃ የሚለው ነገር በልዩ ሁኔታ እንደ ሀሰተኛ መረጃ ማሰራጨት ወይም ደግሞ እንደ ጥላቻ ንግግር የማይቆጠሩ ተብለው ከተቀመጡት አንዱ ሃይማኖታዊ አስተምሮ ይላል የሃይማኖታዊ አስተምሮ አካል ከሆነ እንደ ጥላቻ ንግግር አይቆጠርም እንደ ሀሰተኛ መረጃ መንዛትም አይቆጠርም ይላል ነገር ግን እዚህ ላይ ማየት ያለብን ግን ምንድነው? ነው ሃይማኖታዊ አስተምሮ ማለት የፈለግነውን የምናስተምርበት ግን አለመሆኑ ግን መታወቅ አለበት ኦርቶዶክስ የምታስተምረው ይኖራል እስልምናም የሚያስተምረው ይኖራል ስለዚህ በዋነኛነት ግን ይሄ ሃይማኖት አስተምሮ ማለት ትንኮሳ ሊኖረው አይችልም በምንም ታምር ማለት ነው ሃይማኖቶች ሁሉ የራሳቸው የሆነ የሚገዙበት የሥነ ምግባር ደንብ አለ ፈጣሪን ተከትለህ ነው የምታመልከውን አምላክ ተከትለህ ነው አስተምሮውን የምታካሄደው እና የሌላን እምነት መንካት ሶስተኛ ወገንን ስንነካ በነገራችን ላይ በህገ መንግስት የተቀመጡልንን መብቶች እንኳን መጠቀም አንችልም ኤክሰርሳይስ ማድረግ አንችል ገደብ አለው እኔ መብቴን ስጠቀም ያንተን መብት ልነካ አልችልም መብቴን በአግባቡ ለራሴ በሚጠቅም መልኩ ብቻ ነው መጠቀም ያለብኝ ስለዚህ ሃይማኖታዊ አስተምሮ የሌላን እምነት ሊነካ ይገባ ከበዓላት አካባበል ጋር በተያዘ አሁን እንግዲህ ከኦርቶዶክስ ጋር በተያዘ ስናይ ጥምቀት መስቀል ትንሣኤ እና ልደት እነዚህ በዓላት እንደሚከበሩ ስራም እንደማይሰራ በእነዚህ ቀናት የስራ ቀን ላይ ቢውል እንኳን ደሞዝ የሚከፈልበት የረፍት ቀን እንደሆነ ደሞዝ እንደማይቋረጥ በግልጽ ተቀምጠዋል የበዓሉን አከባበርን በተመለከተ እንዴት ይከበራል አደባባይ ወተን የምናከብረው ነው ወይስ ደግሞ ረፍት አድርገን የምናከብረው በቤታችን የምናከብረው የሚለውንም ለያይቶ ያስቀምጠዋል የነበረውን አስቀጥሏል የቀነሰው ነገር ያለም አይመስለኝም ማለት ነው ቀደም ሲል ይከበሩ የነበሩት አንዳንድ አካባብር ላይ ግን የምንታዘባቸው ነገሮች አሉ ከህግ አስከባሪም አንዳንድ አካባቢ የምናየው ነገር አለ አደባባይ ላይ የሚከበሩ በዓላት እንደተባለው ስርዓቱን ተከትሎ ከዋዜማው ጀምሮ መፈጸም ያለበት ስነስርዓት እየተፈጸመ ነገር ግን መብት ግን ሊገደብ አይገባም ሀሳቦቻችን ያጠቃለን ሄር ነው አሁን የሚቀሩን አንድ ሁለት አንኳር ጥያቄዎች ናቸው የመጀመሪያው ጥያቄ ምንድን ነው ህጎች በሚወጡበት ጊዜ ወይም ሌጅስሌቲቭ ፕሮሰስ በምንለው ሂደት አንድ ህግ ሲወጣ በልዩነት የሚመለከተው አንድን አካል ወይም ተቋም ቢኖር ህግ የማውጣቱና የማሳተፉ ሂደት እንዴት ይመለከተዋል አሁን ለምሳሌ አንድ የሃይማኖት ጉዳይ አዋጅ ሲወጣ ቤተክርስቲያን የአንድ የሃይማኖት ተቋምናት ከላይ ከትልቁ ከቅዱስ ሲኖዶስ ጀምሮ እስከታች እስከአጥቢ ያለው በልዩነት ጉዳዩ የሚነካው ቢኖር ይህ የህግ የማውጣት ሂደቱ እንዴት ነው የሚያሳትፈው እንደ ሌሎች ህጎች አሁን ለምሳሌ የባላት ህግ ሲኖሩ ወይ ደግሞ ሌሎች ተመሳሳይ ህጎች ሲኖሩ ባለው ውክልና ነው የሚወከለው ወይስ በልዩነት እንደዚህ ተቋማት ማሳተፍ ይጠበቅበታል ወይም ደግሞ ገልበጣ አድርገን ስናየው እነዚህ ተቋማት እነዚህ ህጎች በሚወጡበት ጊዜ ምን አይነት ተሳትፎ ነው ማድረግ የሚገባቸው ብዙ ጊዜ ከዳር ተቆመው እንደሌላው ህግን ህግ ነው የሚያዩት ወይ ደግሞ ይሄ ጉዳይ በልዩነት ስለሚመለከተኝ በልዩነት በአጽኖት መሳተፍ አለብ ብሎ መጠየቅ አለባቸው ከሁለቱም ወገን አሳስራችሁ ብታነሱልኝ አዎ ትክክል ነው እንግዲህ አሁን ኢትዮጵያ በተለይ የፌዴራሉ መንግስት የህዝብ ተወካዮች ምክር ቤት እየተጠቀመበት ያለው የህግ አወጣት ስርአት ህዝብ ተወካዮች ምክር ቤት የህግ አወጣጥና የአባላት ነመግባር ደንብ ቁጥር 6208 ነው የሚገዛው በዚህ ደንብ መሰረት እንግዲህ ህጎች እንዴት ይመነጫሉ ማን ያመነጫቸዋል ማን ነው ረቂቅ የሚያቀርበው ለማን ነው የሚያቀርበው እንዴት ነው የሚያቀርበው ከዛ በኋላ ሂደቱ እንዴት ይሆናል የመጀመሪያ ንባብ አለ ፈርስት ሴሽን ፈርስት ሁለተኛ ንባብ ሶስተኛ ንባብ ማጽደቅ እና ፊርማ ና የከዛ እወጅ አለ አሁን ሁሉም በተለይ አዋጆች ተለይ አዋጆች ብቻ ፓርላማ ቅድም መታገስ የሚያለው ፓርላማ በመሰረታዊነት አዋጅ ነው የሚያወጣው ግን ዞሮ ዞሮ ደንብና መመሪያም የማውጣት የራሱ ስልጣን ስለሆነ ያው በተለያዩ ምክንያቶች ለአስፈጻሚው አካል በውክልና ቢሰጥም አንዳንድ ጊዜ አስፈላጊ ጊዜ ሆና ለአስፈጻሚ አካል ውክልና የማይሰጥባቸው ጉዳዮች ከሆኑ ራሱ ደንቡንም ያወጣል አስፈላጊ ሆነ ራሱ መመሪያውንም ሊያወጣ ይችላልራሱ ፓርላማ ሁሉም ጨርሶ ሊጨርስ ይችላል ኦፍኮርስ ምክንያቱም እነ ነገሮች ለካቢኔ የማይሰጡ ኦር ለዛኛው መስሪያ ቤት የሚሰጡ አይደሉም ስለዚህ ራሱ ሊያወጣቸው ይችላል እና መጀመሪያ ረቂቁ ሲቀርብ ፓርላማው ከረቂቁ ጋር አብሮ ጥናት ሰነዱም እንዲቀርብለት ነው የሚያደርገው ይህንን ድራፍት ለማዘጋጀት ያደረሳችሁ ምክንያት ምንድን ነው በጥናት የለያችሁት ችግር ምንድን ነው እና ደግሞ ይህን ችግር ለመፍታት ካሉት የመፍትሄ አማራጮች አንዱ የህግ ማዕቀፍ መሆኑን የሚያሳይ በጥናት የተደገፈ ዳታ ያስፈልጋል እና ከነማብራሪያው ማብራሪያው አዋጁን ደግሞ ረቂቃዎቹን የሚያብራራ ሰነድ አብረህ ትልካለ አብረህ ልከህ ነው ከዛ በኋላ ወደ ሴሽን የሚቀርበው ወደ ውይይት የሚቀርበው የመጀመሪያው እንግዲህ የአስረጅም መድረክ የሚባላል ያስረጅ መድረክ ምንድነው አዋጁ ወይም ደግሞ የረቂቅ የህግ ሰነዱ እንዲጠርቅለት ያዘጋጀው አካል መጥቶ ለቋሚ ኮሚቴው ያቀርባል ፕሬዘንት ያደርጋል ቋሚ ኮሚቴ አስቀድሞ ስለደረሰው ጥናቱም ረቂቅ አዋጁ ማብራሪያውም ስለደረሰው እዛ ላይ ያሉትን ጥያቄዎች በሙሉ በፓርላማውም የህግ አገልግሎት ዳይሬክቶሬት አለ ቋሚ ኮሚቴውም ደግሞ የራሱ የሆኑ ባለሙያዎች አይተው አንብቦ ጥያቄ ያነሳሉ እዛ ላይ የምትመልሰውን ትመልሳለ ማትመልሰውን በጽሁፍ አድርገ ሰሚት ታደረጋለን ከዛ እንደገና ፐብሊክ ሂሪንግ ደሞ አለ የህዝብ መወያ መድረክ እዚህ ላይ ነው ዋናው ተሳትፎ የሚኖረው ፐብሊክ ሂሪንግ ሲኖር ፓርላማው በሁለት መልኩ ኮሚኒኬት ያደርጋል ህዝብ አንደኛው የሚመለከታቸውን አካላት በልዩ ሁኔታ በደብዳቤ ይጋብዛል ዳይሬክትሊ ከንሰርን ያላቸውን አፌክት ሊሆኑ የሚችሉ አካላትን በደብዳቤ በልዩ ሁኔታ ይጋብዛል ከዛ ደግሞ ማንም ሰው ደግሞ ይመለከተኛል ያገባኛል እፈልጋለሁ መከታተል የሚል ከሆነ ደግሞ መድረኩ የህዝብ አስተያየት መሰብሰቢያ መድረኩ የሚደረግበትን ጊዜ ሰዓት ቦታ ወስኖ ይገልጽና ፕሮሲጀሩን ይናገራል ከዚህ ቀን በፊት እንደዚህ ሆናችሁ ግቡ ምናምን ይላል ከዛ በኋላ እዛ ላይ ተሳትፈ አንተ ጥያቄዎችን ታነሳለ አስፈላጊም ደግሞ ከሆነ ይላል አሁን ቋሚ ኮሚቴው መድረኩን ያዘጋጀ ቋሚ ኮሚቴ ወይም ከአንድ በላይ ቋሚ ኮሚቴዎች ሊሆን አንዳንድ ጊዜ አንድ ድራፍት ሁለት ቋሚ ኮሚቴዎችን ስልጣን የሚነካ ሊሆን ይችላል የህግና ፍትህ ያስተዳደር ቋሚ ኮሚቴንም ከዛ በዋናነት ለፍትህና ህግ ቋሚ ኮሚቴ በተባባሪነት ደግሞ ለዚህኛው ቋሚ ኮሚቴ ባልና ሁለቱም ወይም ደግሞ ሶስት ቋሚ ኮሚቴዎች አብረው ሊሆኑ ይችላሉ እዛ ላይ የተሰጠው ምላሽ ተገቢ አይደለም አላጠገበኝም ኦር ጥያቄዎችን አልጨረስኩም ሴሽኑ ጊዜው አንሷል የምትል ከሆነ ደግሞ በጽሁፍ ሰሚት ማድረግ ትችላለ ከሴሽኑ በኋላ ማለት ነው እዚህ ላይ ነው እንግዲህ የአሁኑ የቤተ ክርስቲያን ተወካዮች እዚህ ጋር ትልቁ ሚና መጫወት ያለባቸው ሲጀመር ገና ሲሄዱ ረቂቅ አዋጁን በነገራችን ላይ ሲጋበዙ አሁን ፍርድ ቤት በአንድ ሆነ በሌላ መልኩ የፍሬትን ስልጣን የሚመለከት የፍሬትን ስታተስ የሚመለከት ረቂቅ አዋጅ ሲቀርብ ጥናቱም ረቂቅ አዋጁም ማብራሪያ ሰነዱም አብረ ይላክና አስተያየት ሰጡ ይባላል ሙሉ መረጃ ይዞ ስለዚህ እነዚህ በልዩ ሁኔታ ሚጋበዙ አካላት ይላክላቸዋል ሰነዱ ስለዚህ ቤተክርስቲያንን ወክሎ የሚሄደው አካል የ56 ሚሊዮን ኦርቶዶክስ ተዋዶ ክርስቲያንን ሀሳብ ይዞ ነው የሚሄደው ስለዚህ በጥንቃቄ አይቶ አስፈላጊ ከሆነ ጊዜ ካለ ጥናት አድርጎ በራሱ ተጠንቅቆ አንብቦ ተረድቶት ነው ሊሄድ የሚገባው እዛ ላይ የሚያነሳቸው ጥያቄዎችም ውሃ የሚቋጠሩ መሆን ስላለባቸው ማለት ነው ከዛም በኋላ እንደገና በጽሁፍ ጥያቄውን ሰሚት ሊያደርግ ይችላል ኢቨን በተለየ ሁኔታ ከፓርላማው ጋር ናግ አድርጎ ወትውቶ ልዩ መድረክ ይዘጋጅልኝ እና ያ አዋጁን ያረቀቀው አካል የምንወያይበት መተማመን ላይ የምንደርስበት ብሎ እናግ ሊያደረግ ይችላል እስከዚህ ደረጃ ድረስ መካሄድ ይቻላል የባለቤትነት ስሜቱ ካለ ማለት ነው ስለዚህ በዚህ መልኩ ተጽዕኖ ፈጥሮ አሳምኖ ተከራክሮ ሀሳብን እንኳን ማስቀየር እንኳን ባይቻል ባይቻል ቢያንስ ከሚገባው ቦታ ድረስ ሄዷል በኋላ ላይም ህጉም ከወጣ በኋላ ቅድም ባልኩት መሰረት በነገራችን ላይ ቅድም ህጉን የሚጠብቁት አካላት እነማናቸው የሚለውን ስናነሳ ሁለት ትልልቅ ተቋማት የረሳኋቸዋሉ ሳላነሳ እና ደግሞ በተለይ ከ2010 በኋላ በጣም ኤፌክቲቭ የሆኑ ኤክሰፕሽና ኤፌክቲቭ የሆኑ የህዝብን በጥባቂ ተቋምና ና የኢትዮጵያ ሰላም ሚታች ኮሚሽን ያቋቋማቸውም ህጎች በጣም መሰረታዊ ለውጥ አድርገው ተሻሽለዋል ተቋማቱም አሁን አብዛኛውን ጊዜ በቃ ድሮ እኛ ደንገጥ የምንልበትን መንግስትን የሚያስቀይም መንግስትን የማያስደስት መንግስት የማይፈልገ መግለጫ ይወጣሉ በቃ ኢንዲፔንደንስ ማለት ይሄ ነው እነኚህ ተቋማት አዋጆችን ደንቦችን ምናልባት ቼክ ላይ ያደርጉ ይችላሉ በተለይ ኦምዱስማን መመሪያዎችን ግን ከፍትህ ሚኒስቴር ባልተናነሰ ይሄ መመሪያ አዋጅን ይችላል ይሄ መመሪያ ደንብን ይጣረሳል ብለው የመተቸት ስልጣን ተሰጥቷቸዋል ስለዚህ እነህ ሁለት የዲሞክራሲ ተቋማት ወይም ደግሞ ብሔራዊ የሰብአዊ መብት ተቋማት የሚባሉት አካላትም በጣም ወሳኝ ሚና ሊጫወቱ ይችላሉ እና ህጉም ራሱ ይህን ሁሉ ጥረት አድርገን እስከ መጨረሻው ደረጃ ደርሰን ህጉ ቢጸድቅም ኖ ይሄ ህግ ህገ መንግስታዊ አይደለም ይህ ህግ ከሀገሪቱ ህገ መንግስት ጋር ቅድም መታገስም እንዳለው ከኢትዮጵያ ተቀብላ ካጸደቀቻቸው ዓለም አቀፍ የሰብአዊ መብት ስምምነት ሰነዶች ጋር የሚጣረስ ነው ብሎ ተንትኖ በስርዓቱ ለሚመለከቱ አካል ማቀረብ አለበት እና እዚህ ደረጃ ላይ መድረስ ይቻላልና አለ በተወሰነ ደረጃም ቢሆን ስርአቱና ሂደቱ አለ መልካም እዚህ ምናልባት መታገስ ጨምርልኝ አቶ አሮንም አብረ የምታነሳል ጉዳይ የውክልና ጉዳይ ነው ውክልና ስንል የሚወጣው ረቂቅ አዋጅ ኋላ ህጉ ነው የሚሰርቆ ማለት ነው አንድን ተቋም በልዩነት የሚነካ ከሆ ተቋም በልዩነት ይጋበዛል ግን ደግሞ ወክሎት የሚመጡ አካል ስ ነው የሚታይ አሁን ለምሳሌ የኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን የምመለከት ጉዳዩ ሲሆን ቤተክርስቲያን ወኩሎ የሚሄደው አካል ከጀርባው የሚይዘው በጣም ብዙ ሚሊየን ህዝብ አለ እሱስ እንዴት ነው ታሳብ የሚደረገው ይህን አብራችሁ አያዛችሁ ብታነሱልኝ የህግ ማውጣቱን ሂደት ስንመለከት ከየት ይጀምራል ያን የሚወጣውን ህግ ከማመንጨት እንደሚጀምር ይሄ መመሪያ ቁጥር 6 2008 የተባለው አሁን የህዝብ ምክር ቤት ስራውን የሚሰራበት ደንብ እሱ በግልጽ ያስቀምጣል የህግ አወጣጡን ሂደት ስንመለከተው ደንብ ቁጥር 6 2008 ስለ ህግ አወጣጥ ብሎ በምዕራፍ 9 ራሱን ችሎ አስቀምጧል ምዕራፍ 9 አንቀጽ 51ን ስንመለከተው ህግ ማመንጨት አሁን ማኗሩ ላይ የተነሱት የህግ ማመንጨትና ለምክር ቤት ተልኮ ወደ ህዝብ የሚደርስበትን አሰራር ያስቀምጣል አንቀጽ አንድ ስንመለከት ደግሞ ምክር ቤቱ የህዝብ ተወካዮች ምክር ቤት በህግ አወጣጥ ሂደት የዜጎችና የተለያዩ አካላትን ተሳትፎ ሊጠቀም እንደሚገባ ያስቀምጣል አንቀጽ 12 ተሳታፊ አካላት እንደ ጉዳዩ አግባብነት እንደሚወሰኑ እንደሚመረጡ የሃይማኖት ተቋማት ከሆነ የሃይማኖት ተቋማት የሚጋብዙበት ረቂቁ ይላካል በአግባቡ ተዘጋጅቶ አስተያየት ተዘጋጅቶ በአካል ውይይት ሊደረግ ይችላል በፖስታም በተለያየ መገናኛ ዘዴ እንዲላክ ሊደረግ ይችላል ማለት ነው እነዚህ ናቸው ያሉኝ አብዛኛውን አሮን ስላነሳው ማለት ነው ይኸው ነው የተለየ ነገር መጨምረው የለም እንደተባለው ውክልናው ላይ ጥንቃቄ ማድረግ ያለባት እንግዲህ ቅዱስ ርክሴርነት እንደተባለው ቅድም ከኋላው የ 5 የ 6 ሚሊየን እና ከዛም በላይ የሆነ የኦርቶዶክስ ተዋህዶ ክርስቲያን ኢንትረስት ነው ይዘው የሚሄደው መልካም ምናልባት ይቅርታ አሮን ለጎል ዚ ጋ ብረህ መታነሳል ጉዳይ ምንድን ነው ሀሳባችን በዚህ እንድንጠቀለው ብዬ ነው እነዚህ ህጎች በተለይ ደግሞ ቤተክርስቲያን የሚመለከቱ የኦርቶዶክስ ክርስቲያኖችን ጉዳይ የሚመለከቱ ሲሆኑ ሁለት አካላትን አብራ ያየዛ አንሳልንና ሀሳባችንን በዚህ እንጠቀላለን ምንድነው ሀሳቤ ራሱ ይህን የቤተክርስቲያንና ክርስቲያን የወከለው አካል ጠቅላይ ቤተ ክነቱ ሊሆን ይችላል የህግ መምሪያ ሊሆን ይችላል እንደ አይነት ጉዳዮች ሲመጡ ምን ጉዳይ ነው ታሳቢ አርጎ ራሱ መሳተፍ ያለበት የሚለውን አንድ ታነሳልኛለ ሁለተኛ ደግሞ የህግ አውጭ አካል ራሱ ህግን አውጩ ከዚህ ፕሮሰስ ውስጥ ያለው ከዚህ ከህግ ማመንጨት እስከ መጨረሻ እስከ ማጽደቅ ባለው ሂደት ውስጥ እንደ ቤተ ክርስቲያን የአይነት ትልቅ ተቋምን እንዴት ነው መመልከት ያለበት ምናልባት አሁን ያነሳልኝ ሀሳብ በሙሉ እዚህ ጋር ስለሆነ ሁለቱን አብረ ጎን ለጎን እያነሳል ቤተ ክርስቲያንን የሚወክለው አካል አንደኛ ማስቀደም ያለበት የቤተ ክርስቲያንን መብት ነው የቤተ ኢንትረስት ምን ገላይ ነው ቤተ ክርስቲያን ብዙ ሪሶርስ ሞቢላይዝ ታደርጋለች። ሀብታም ቤተ ያለችው እስከ ዛሬ ድረስ ያው በጥላ መለመኑ ምን ማለቱ ምን ማለቱ ባይቀርም ሀብታም ቤተ ክርስቲያንነት ሪሶርስ ፉልናት ሀብት ስል ደግሞ ገንዘብ ብቻ አይደለም የሰው ሀይልም ጭምር ነው ሌሎችም ሪሶርሶች አሉ ስለዚህ የቤተ ክርስቲያንን ጥቅም እና የቤተ ክርስቲያንን መብት ነው ቅድሚያ ምክንያቱም ይሄ መብት ኦሬዲ በህገ መንግስት የተቀመጠ ነገር ነው የቤተክርስቲያን መብት ተጠበቀ የቤተክርስቲያን ጥቅም ተጠበቀ ቅድሚያ ተሰጠው ማለት የክርስቲያኖች መብት ወይም ደግሞ የቤተክርስቲያኒቱ ምእመናን መብትና ጥቅም ተጠበቀ ማለት ነው መጀመሪያ ቅድሚያ የሚሰጠው ነገር ይሄ ነው መብትን ከማስጠበቅ አንፃር ምን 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 አይነት መከራከሪያዎች እና ምን ምን ነገሮች ነው ማንሳት ያለብኝ የሚለው ነገር በዝርዝር የሚታይ ሆኖ ማጠንጠኛው ግን የቤተክርስቲያን መብት ነው የቤተክርስቲያን ጥቅም ነው ህጉን የሚያስፈጽመው አካል ክሌሙ እየቀረበለት ያለው አካል ደግሞ ቤተ ክርስቲያን እንደ ፓርትነር ነው ማየት ያለበት ቤተ እንደ አጋር ሲመለከት ነው ባይዘወይ መንግስት የቤተክርስቲያንን ጥቅም የሚጠብቀው የቤተክርስቲያንን መብት የሚያከብረው ስለዚህ ቤተ ክርስቲያን እንደ ፓርትነር እንደ ባለድርሻ እንደ አንድ ወሳኝ የሆነ አጋር ነው ማየት ያለበት ከዚህ አንጻር ቤተክርስቲያን የሚመለከት ከሆነ ለቤተክርስቲያን ያምለው አመለካከቱ በጎም ከሆነ ሌላው ችግር የለው ሊፈታ የሚችል ነገር ነው አስተዋጽኦም ዚጋው ማንሳት ቅድም ያልኩት ነው አስተዋጽ የማይተካ ነው ባለ አናት ማለት ትችላለሁ ለኢትዮጵያ ባለ ውለታናት እንደውም ሌሎቹ ሀገራት ነ ኢስተርን ኦሪንታል ኦርቶዶክስ ቸርች የሚባሉት ከሃይማኖቱ ውጭ እንደ ሀገር የሚታይ ነገር ብዙም እንትን አይደለም ኢትዮጵያ ግን አስቀድማሚያው ያው ብሎ ኪዳን የተቀበለችም ሀገር ስለሆነች በአዲስ ኪዳንም ለዚህ ለስነ ጽሁፉም ለቋንቋውም ለዜማውም ለሁሉም ነገር በጣም ትልቅ አስተዋጽኦ ያመረከተች እንደመሆኗ መጠን በዚህ መልኩ ነው እንደም ሁለተዋል ሊከፈል የሚገባው ይሄ ነው ማስቡ መልካም ምናልባት መታገስ የምጨምርልን ሀሳብ ካለው አሁን በመጨረሻ እንግዲህ የማነሰ ከመንግስት ጋር ባለው ሪሌሽን አንዳንድ ያልፎ አልፎ አሁን የሚታዩ ነገሮች ይኖራሉ ቤተክርስቲያንም ውስጥ የሚከሰቱ ችግሮች ይኖራሉ ከመንግስትም ጋር እንዲሁ አንዳንድ ነገሮች እንደነበሩ እንታዘባለን ስለዚህ አባቶቻችንም ይሄን ነገር በዚህ አቅጣጫ ታሳቢ አድርገው እንደው በተለይ አሁን አንዳንድ ሀሳቦች ሲወረወሩም እንደ ቅዱስ ሲኖዶስ ቢሆን ብዬ ሀሳብ ሰጣለሁ አንዳንድ አባቶች ፐርሰናል ኦፒኒናቸውን ሪፍሌክት ያደርጋሉ ምናልባት አንድ አባት አድናቂ ሆነው ሀሳባቸውን ገልጸው ይሆናል ሌላ አባት የመቃወም ነገር ሊታይ ይችላል አባቶችን ሀሳብ ሲሰጡም ደግሞ እንዲህ የተለየ የተቃውሞም ነገር እንታዘባለን እዛው ቤተ ክርስቲያን ውስጥ ማለት ነው ስለዚህ ያለው ሁኔታ ከመንግስት ጋር ተቋማዊ ብቻ ቢሆን አድናቆቱም ተቃውሞውም ድጋፉም በዛ መልኩ ቢደረግ ጥሩ ነው ብዬ አስባለሁ እንደተባለው ታሪካዊ ቤተ ክርስቲያን ነች ሀገር ስትወረርም የተከላከለች ኢትዮጵያን ከቅኝ ግዛት ነጻ ሆና እንድትቆይ አሁን ሁሉም ኢትዮጵያዊ የሆነው ሁሉ ቀኝ ሳይገዛ እንዲኖር ባህሉን እምነቱን ጠብቆ እንዲቆይ ያደረገች ትልቅ ተቋም ነች አሁን ለምሳሌ ተሳታፊ አካላት ይላል በህግ አወጣጥ ሂደት ላይ የሃይማኖት ተቋማት ብሎ ኤክስፕረስ አይገልጽም ብዙሀን ማህበራት የሚል ነገር አለ ቢ በዛ ደግሞ ሌላ ባለሻ ግን ምንድነው እንደው ክፍት የሆነ ነገር ስፈልግ ወደ አስር የሚሆኑ ባለድርሻ አካላት ተዘርዝረዋል የሃይማኖት ተቋማት የሉም እዛ ላይ ማለት ነው ሌሎች አካላት ይላል አስረኛ ላይ በዛ ውስጥ ሊካተት ይችላል በዛ ውስጥ እንደሚካተት ግልጽ ነው እንደማንኛውም ሴኩላሪዝም ግን ታገብ ያደለም ይሄም ቢሆን ስፔሲፊካሊ መንሽን መደረግ በተደረጉበት አግባብ ማለት ነው ታንክ አሮን አሁን ምንድነው የእምነት ጉዳይ ቀላል አይደለም የእምነት ጉዳይ የባህል ጉዳይ የቋንቋ ጉዳይ በጣም ሴንሲቲቭ እንደሆነ ብዙ ሲያጋጭም ብዙ ሲያስማማም እያየን ነው ስለዚህ ለእምነት ተቋማት ጥሩ ቦታ መሰጠት አለበት በቃ ሌላ ከተዘረዘሩት አካላት የእምነት ተቋማት ይበልጣሉ ብያስባለሁ እኔ ብዙ ህዝብም ነው የሚመሩት የሚያስተዳደሩት ጉዳዩም ደግሞ የእምነት ጉዳይ ቀላል ኢትዮጵያውያን በእምነት ጉዳይ ሙስሊም ሁን ክርስቲያን ቀላል አይደለም በእምነት ጉዳይ ያለን አቋም ማለት ነው ስለዚህ ጥሩ ትሪትመንት ቢኖር መልካም ነው በተናጠል የሚሰጡ ነገሮች ቀርተው ተቋማዊ ቅሬታም ካለ ቅዱስ ሲኖዶስ አለ ተሰብስቦ ለመንግስት የሚያቀርበው ጥያቄ ሊኖር ይችላል ድጋፍም ከሆነ በዛ መልኩ ሊገለጽ ይችላል እና ፐርሰናሊ አሁን እንደው እንጥራብ ቢባል 3 አራት አይነት ኦፒኒየኖችን እኔ ራሴ ኦብዘርቭ አድርጌያለሁ ማለት ነው ስለዚህ ያ ባይሆን ጥሩ ነው መናባታ ነገሮችም ራሱ አስቀድሞም ስለሚደነገግ ከመንግስት ጋር ለሚደረጉ ግንኙነቶች ከፍተኛ ባለ ከሆነ በፓትሪያርኩ በኩል በቅዱስ ሲኖዶስ ተወክሎ ከዛ የስልጣን ተዋሮድን ጠብቆ ግንኙነት እንዲያደርግ ራሱ ፍታ ነገስቱም ያዛል ያ ያ ቢሆን ነው ጥሩ ይመስለኝ ነው እንጂ አሁን እኔና አሮን እንደሚል ለምሳሌ ተመሳሳይ አላማ ይዘን ተነስተን ከሆነ የጋራ አጀንዳችን የጋራ መሆን አለበት እዚህ ላይ ማለት ነው እኔ አንተን ነቅፋለው እሱ አንተን እየደገፈ ሊሆን አይችል በጋራ መሄድ ከባድ ነው አሁን ውስጥም ላይ የሚነሱ እንትኖችም አንዳንዶቹ በዚህ ምክንያት ሊሆን ይችላል ስለዚህ ወደ አንድ መድረክ ማምጣትና ችግሮችንም መልካም ነገሮችንም በጋራ ምላሽ መስጠቱ ጥሩ ነው ብዬ አስባሉ መልካም እሺ እንግዶቻችን እዚህ ስቱዲዮችን ድረስ ተገኝታችሁ ለአነሳንላችሁ ጥያቄዎች ለሰጣችሁ ምላሾች እናመሰግናለን እግዚአብሔር ይስጥልን እግዚአብሔር ያክብርልን የተከበራቸሁ ተመልካቾቻችን ህግና የቤተ ክርስቲያን ተሳትፎ በሚል ርዕሰ ጉዳይ ከእንግዶቻችን ከአሮን ደጎልና ከመታገስ ጋር የነበረን ቆይታ በስተጠናቆረስ የተከታተላችሁን እናመሰግናለን